በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ያው ብዙዎቻችሁ በውስጥ መስመርም ምነው ጠፋሽ ስትሉኝ ነበረ። እንደገና ሌሎቻችሁ ደግሞ ያው የነበርኩበትን የሰማችሁም አይዞሽ እግዚአብሔር ከአንቺ ጋር ይሁን እያላችሁ ያጽናናችሁኝም ነበራችሁ። እንግዲህ ዛሬ የመጣሁበት ዋና ዓላማ ትንሽ በእግዚአብሔር ፈቃድ በእግዚአብሔር ኔትወርኩ እያስቸገረኝ ነው እና እንደ እግዚአብሔር ፈቃድ ያው እግዚአብሔር ምሮኝ ፊታችሁ ቆሜያለሁ። በጣም ከባድ ነበረ። እኛ እንደ ቀላል ነገር ነው የምናየው፣ ከእኔ ጀምሮ ሁላችንም አቅለለለው ነበር። ግን በጣም ከባድ ነው። ኮሮና ማለት በጣም ከባድ በሽታ ነው። በሞትና በሕይወት መካከል ያለ በሽታ ነው እና በጣም ከባድ ነበረ። ለእኔ በተለይ አንድ ሁለት ቀን ከባድ ነበረ እና ሁላችንም ለማስገንዘብ የምፈልገው ባንዘናጋ፣ ቀለል ባናደርገው። በእርግጥ የእግዚአብሔር ጥሪው በየት እንደሆነ አናውቀውም። በዚህኛው ሊሆን ይችላል። ግን እንደው ሰው ሳይዘጋጅ ያለ ንስሐ ሞት ከባድ ነው እና ለንስሐ ሞት አብቃኝ ማለት እናቶቻችን አባቶቻችን የሚናገሩት ነገር ጥሩ ነው እና በጣም ከባድ ነበረ በሽታው ማለት ነው። በእኔ አቅም ደረጃ ከባድ ነበረ። ግን እግዚአብሔር አሳለፈው፣ እግዚአብሔር አሳለፈው። ልናገርም የፈለግኩት የወጣሁበትም በእግዚአብሔር ቸርነት እንግዲህ ምሮኛል። ለንስሐ እድሜ ነው። ይህ ዓለም ምንም ብንቆይበትም ያው እንደምታዩት ድካም ነው። ግን እንግዲህ የንስሐ ዘመን እግዚአብሔር ስለሰጠኝ በዚች በቀረች ዘመኔ ከእናንተ ከቤተሰቦች ጋር ሆኜ እንግዲህ የጀመርነውን ነገር ነዳያንን በመርዳት ችግረኞችን በመርዳት ብዙ ስራ ይጠብቀናል እና እግዚአብሔርን ብየዋለሁ፣ ቀሪ ዘመኔ አንተ የምትከብርበት የንስሐ ህይወት የንስሐ ዘመን አድርግልኝ ብዬ መድኃኔዓለምን ለምኘው ነበረ እንጂ ያለፉት ለአንድ ወር ከምናምን በሞትና በህይወት መካከል ነበርኩኝ። ስለዚህ ሁለት ነገር ነው መናገር። አንድ ብንጠነቀቅ ሁላችንም፣ ኢትዮጵያ ውስጥ ኮሮና የለም፣ ኢትዮጵያ ውስጥ በሽታው የለም የሚል ሁላችንም ያው ብዙ ስለማይጎዳ፣ ግን ሲይዝ ደግሞ ሞትና ህይወት መካከል ሆናችሁ ነው። እኔ በእውነት ነው የምላችሁ፣ በቃ በሞትና ካህን አትጠሩም። ምክንያቱም ማንም ሰው ከእናንተ ጋር መሆን ስለማይችል ማለት ነው። እንግዲህ ካህን ጠርታችሁ ንስሐ እንኳን የማትገቡበት ነው የኮሮና በሽታ፣ መናዘዝ የማትችሉበት ነው እና በጣም ከባድ ነበረ። እኔ መቼም እሱ አሳለፈው፣ በእውነት ነው የምላችሁ እሱ አሳለፈው እንጂ በጣም ከባድ ነበር እና ባንዘናጋ፣ እንዳልኳችሁ ከኛም የሆነውን ነገር ብናደርግ ጥሩ ነው ብዬ እመክራለሁ። ሌላው ኢትዮጵያ እንደምታዩት በጣም ከባድ ነው። ብዙ ወገኖቻችን የተራቡበት ቤተ ክርስቲያን፣ አብዛኛው ቤተ ክርስቲያን ጦርነት በተካሄዱበት ቤተ ክርስቲያን ወደ ከ500 በላይ የተዘጉበት ነው። እንዲሁም ብዙ ችግር አለ። በዛም በዚህም ጠላት በየቀኑ አጀንዳ እየሰጠ እንደምታዩት ኢትዮጵያ በመከራ በችግር ውስጥ ናት ያለችው እና እባካችሁን ቤተሰቦቼ፣ በተለይ ኦርቶዶክሳውያን በቃ ይበቃናል፣ ያለፈው ዘመን ይበቃናል። እውነቴን ነው የምላችሁ፣ ሞት ላይ ሆናችሁ ስታዩ ማለት ነው ያ እግዚአብሔር እንዳልኳችሁ ሁለቱ ቀን በተለይ በጣም ከባድ ነበር እና በሞትና በህይወት መካከል ውስጥ ነበርኩ። እዛ ቦታ ላይ ያው ሞታችሁ እንደተነሳችሁ ቁጠሩትና ምንድን ነው አሁን በቀሪ ዘመናችን። በአንድ ጊዜ እኮ ነው የምላችሁ፣ በአንድ ጊዜ ነው በቃ በተለይ ያጣደፈኝ። ሁለት ቀን በጣም ከባድ ነበር፣ መተንፈስ ሁሉ እስከማልችልበት ጊዜ ድረስ እና ከዛ በኋላ እኮ ወደ እግዚአብሔር መጠራት ነው። ለየትኛው ጊዜ ነው እንደዚህ አይነት ውጥንቅጽ ውስጥ የገባ ነው በተለይ ኦርቶዶክሳዊ እና መለስ ብለን ራሳችንን እኔ በቃ የጽሞና ጊዜ ይኑረን፣ በፍቅር እንኑር እባካችሁ። ያለፈው ይበቃል። ያልተጎዳ ያልሞተበት ያላለቀሰ ሀዘን ያልገባበት ማንም የለም። ግን ያለፈው ዘመን ይብቃና እንደ እግዚአብሔር ፈቃድ ሁላችንም
ከአባቶቻችን ጀምሮ ማድረግ ያለብን ነገር ምንድን ነው? ራሳችን በንስሐ አዘጋጅተን በፍቅር እንድንኖር እማጸናችኋለሁ። እንዳልኳችሁ ምንም የሚያግደው ሞትን የሚያግደው ነገር የለም እና ለየትኛው ጊዜ ነው የምንጨቃጨቀው? ለየትኛው ጊዜ ነው የምንነታረቀው? ለየትኛው ርስት ነው ለማንኖርበት ጥለነው ለምንሄደው? ምንድን ነው ለልጆቻችንስ የምናተርፈው ነገር? እና በጣም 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 ቤተሰቦች፣ በተለይ ኦርቶዶክሳውያን ከሞት እንደተረፍኩ ነው የነገርኳቸው። በቃ ሞት እያየሁት ነበረ፣ በቃ በሞትና በህይወት መካከል ነው። ሞትን እንደው አይቼ መጣሁ ማለት ይቻላል። በቃ በጣም ከባድ ነበር። ማንንም የማታስታውሱበት ነው በሽታው ማለት ነው። ማንንም ወልዳችሁ እኔ ልጆቼን ደውዬ ነው የተሰናበትኳቸው። ባሌንም በቃ ጸልዩ፣ ካልተገናኘንም እንግዲህ በርቱ ልጆቼ ብዬ ነው። እስከዚህ ድረስ ነበር የደረስኩት። በሽታው በጣም ከባድ ነበር ማለት ነው። እና ለየትኛው ጥለነው አይደለም ወይ የምንሄደው? ምንድን ነው እንደዚህ ከላይ እስከታች ሰላም ያጣ ነው ብለን እራሳችንን ማየት፣ ቢያንስ መጸለይ። ስንቶቻችንን የምንጸልዩ? ስንቶቻችን እየተሳዳደብን አይደል እንዴ? አንዱ አንዱን፣ ያኛው ሌላውን። በዚህ ሰዓት እንኳን ማለት ነው፣ በመከራ ሰዓት እንኳን ህዝብ እያለቀ። ስለዚህ ወንድሞቼ፣ እህቶቼ ኦርቶዶክሳውያን የምንሰማው ጭው የሚያደርግ ለጆሮ ጭው የሚያደርግ ወሬ ነው የምንሰማው። ነገር ሁሉ ደስ አይልም። ስለዚህ እኛ የኃጢአታችን ውጤት ነው አሁን የምናየው፣ የኃጢአታችን የበደላችን የኔ ነው ብለን እናስብ ሁላችን እንጂ በእውነት ለምጥለ ነው ለምንሄደው ዓለም ምንም። በእውነት ነው የምላችሁ፣ ልጆቼን ማሰብ እንኳ አልቻልኩ፣ ባለቤቴን ማሰብ አልቻልኩ። በሽታው ማለት ነው። ወዲያው በቃ ተጠርቼ ነበር። በጣም ነበር ያጣደፈኝ የኮረናው እና መተንፈስ ሁሉ አልችልም ነበረ እና ይሄንን ወጥቼ እንድናገር ቤተሰቦቼ፣ እናንተ የምፈልገው ምንድን ነው? ይበቃናል እንዴ? በቃ እኮ ተጠርተን ነበር። እኔ አሁን ከአንድ ወር 10 ቀን ምናምን ሆኖኛል። በቃ ተጠርቼ ነበረ ማለት ትችላላችሁ። እና ግን ሆስፒታል ማንም ሰው አጠገባችሁ አይደርስም አይደለም እንዴ? ካህን ንስሐ የምትገቡበት ካህን እንኳን መጥቶ እግዚአብሔር ይፍታ አይልም። የበሽታው የጽናት ማለት ነው። መቁረብ አትችሉ፣ ምክንያቱም በዛ ተይዛችኋል። ስለዚህ ይህ እንዲህ አይነት አደጋ ነው ይሄ አሁን የምላችሁ መቅሰፍት፣ የመጣው መቅሰፍት ነው የምለው እኔ። ይሄ ፈተና ነው፣ ምንም ማድረግ የማትችሉበት ሰዓት ነው እና ድንገት እየተጠራን ነው ሁላችን በተለያየ ነገር። ስለዚህ እግዚአብሔር እንደረዳን መጠን ቀሪ ዘመናችን እባካችሁ፣ በተለይ ኦርቶዶክሳውያን እንደው ስለ ድንግል ማርያም በቃ ስለ ወላዲተ አምላክ ሽማግሌ ይጥፋ፣ አስታራቂ ይጥፋ፣ የሚያስማማ ይጥፋ። እባካችሁን ተስተካክለን የበደልንበት ሰዓት ይሄ ጊዜ ነው እና አንዳችን ለአንዳችን እንተሳሰብ። እንዴ እንኳን አይደለም የራሳችን የአዳም ፍጥረትን በሙሉ የመውደድ ግዴታ አለ። ውዴታ እኮ አለም ግዴታ። ስለዚህ ከመጣው መከራ እንድንድን አሁን ነገ ከነገ ጀምሮ የሶስቷ ቀን አለች፣ የሶባኤ ሰዓት ናት። እና ለምንድን ነው በራችን ዘግተን ማላ ለምንድን ነው እሱ በራችን ዘግተን ማልቀስ ያቃተን? ማን በማን ነው የሚፈርደው? ማን በማን ነው የሚፈርደው? እኛ እኮ በደላችን እጥፍ ሆኗል። የምንሰማው ጆሮ ጭው የሚያደርግ እኛ የምናመልከውን አምላክ እናውቃለን። ኦርቶዶክሳውያን ጠቅላላ መናፍቁም ተነስቶ እዚህ ቤተክርስቲያን ነው፣ ከውስጥ ተነስቶ ቤተክርስቲያኒቷ ላይ ነው። እያንዳንዷ ቀን እኛም አጀንዳ እየሰጠን ለምንድን ነው የምንናቆረው? እስቲ ቤተክርስቲያኒቷን እረፍት እንስጣት። ደግሞ ርዕስ የምናደርገው እኮ መናፍቁም ተነስቶ ቤተክርስቲያኒቷን ነው፣ አንዱም ተነስቶ ቤተክርስቲያኒቷን ነው፣ ፖለቲከኛውም ተነስቶ ቤተክርስቲያኒቷን ነው። እንዴ እሷንም እንተዋት። የክርስቶስ ሙሽራ ናት ቤተክርስቲያን። ቀራንዮ ያለች ቤተክርስቲያን፣ ክርስቶስን የምንሰብክ ቤተክርስቲያን ናት። እንተዋት፣ እሷን አጀንዳ ትተን ሁላችን በፍቅር በሰላም ሆነን እንጸልይ። እስቲ መልስ የምናገኘው በጸሎት ነው፣ በሌላ ነገር አይደለም። እንጸልይ፣ እናልቅስ፣ እናንባ እና ይህንን ለማስተላለፍ ነው ወንድሞቼ፣ እህቶቼ። እግዚአብሔር አትርፎኛል። እንግዲህ ቀሪ ዘመኔን እንዳልኳችሁ ለንስሐ እንዲያበቃኝ በጸሎታችሁ አስቡኝ። ከልጆቼም ጋር በሰላም እንድገናኝ አድርጎ እንዲያደርግ መድኃኔዓለም ይርዳኝ። በተረፈ ስለ ወላዲተ አምላክ ይበቃናል፣ ይበቃናል፣ ይበቃናል። መነታረኩ ይበቃናል። እርስ በርሳችን በአደባባይ አረ የለም።
ኧረ የለም ከባድ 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 ደረጃ ነው እየደረስን ያለ ነው። ምንድን ነው አዚም የተደረገብን ነገር? ምን እየሰራን ያለ ነው? ለየትኛው ዓለም ላንኖርበት ዓለም እንታረክ እንዴ? እንዴ ለማንኖርበት ለማንቆይባት ምድር እንዴ እንተዛዘን፣ ሀዘን ይግባን እንጂ ማንም በመገደሉ ማንም ደስተኛ መሆን የለበትም። የማንም ይሁን የማን እንኳን የራሳችን ወገን አይደለም የትኛውም ይሁን ርኅራይ ክርስቶስ እኮ እንዴ አምላካችን እኮ ሩሩ ነው እኮ እንዴ። አንድ ክርስቲያን ሩሩ መሆን አለበት። መደንገጣ ተስማማን እንደ ሞት እርስ በርሳችን ስንተላለቅ ተስማማን ተለማመድ ነው ይሁን እና ብዙ አላበዛባችሁም። በጸሎታችሁ ብቻ እንድታስቡኝ ነው የምፈልገው። እግዚአብሔር ስላተረፈኝ እንግዲህ ቀሪ ዘመኔን ደግሞ ለንስሐ የሰጠኝን መድኃኔዓለም ሁላችሁም እንድታመሰግኑልኝ። እናቱ ድንግል ማርያም በምልጃዋ ረድታኛለች። እንዳልኳችሁ በሽታው ከባድ ነው። ሁለት ነገር ነው። አንደኛ መጠንቀቅ አለብን፣ ግዴታ ነው ይሄ። ለማንም በኢትዮጵያ ኮሮና የለም። በእውነቴን ነው የምላችሁ፣ ከባድ ያውም ማለት ነው መተንፈስ እስኪያቀተን ድረስ ለሞት የተጠራውበት ነው። ለዚህ ነው በግልጽ መነግራችሁ ተጠንቀቁ። ከሁሉ የነገርኳችሁ የንስሐ አባት ካህን መጥቶ ይፍቱኝ የማትሉበት በሽታ ነው። ከተያዝን ማለት ነው ሄደን የማንቆርብበት ለምን ተይዘ ይሄ በሽታ መሄድ አንችልም። ቤተክርስቲያን ከሰው ጋር መገናኘት አንችልም። ደግሜ ደጋግሜ ነግራችሁ ንስሐ እንኳን የለውም ይሄ በሽታ ከመጣ ንስሐ። ስለዚህ እግዚአብሔር አምላክ ሁላችንንም በህይወት ጠብቆ እስከዚች ላደረሰን ለቸሩ መድኃኔዓለም ክብር ምስጋና ውዳሴ ይሁን። ስላዳመጣችሁኝ አብራችሁ ስለሆናችሁ እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ሁኑልኝ።